ከአራት ዓመት በፊት ከእናቷ ቤት ወሰዳችኋት ሴት ወጣት ሴት ወሰዳችኋት በኋላ የተደረገችኋት ሻለቃ መኮንን ስለ እኔ አውሬ ነው። ዓለም የአሸናፊ መሆኑን ወቅ አዳኝ ታዳኝ ነብር ሚዳቁ ለመኖር ትሮጣለች፣ ለመኖር ያባራታል። አባሮ ዘሎ አንገቷን ንክስ አድርጎ ይገላታል። ለወዳጅ መኖር መሸነፍ ከሆነ ልሸነፍ፣ ርብቃን መሰወር ማሸነፍ ከሆነ አሸነፍ። አንዳንዴ መሸነፍ ያሸንፋል። በክርስቶስ ሞቱ ማዳን ይበልጣል።